ተነስተልን ውድ የሀበሪ ሚዲያ ተከታታዮቻችን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ትግስት ሱባለው ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንዲሆኑ እየጠየቅን ዘወትር የምንለቃቸው አዳዲስ መረጃዎች በፍጥነት እንዲደርሱ የደወል ምልክቷን ይጫኑ። በቅድሚያም አርዕስተ ዜና። ወራሪውና ዘራፊው የትግራይ ኃይል ያለምንም ተኩስ ባቲ ከተማን መቆጣጠሩ ተገለጸ። በኮምቦልቻና በደሴ ከተሞች በሁለት ቀናት ውስጥ ከ360 በላይ ወጣቶች በአደባባይ መረሸናቸው ተገለጸ። ታዋቂው ባለሀብት አቶ ወርቋይተ ነው ለአማራ ህዝብ ጥሪ ያቀረቡ። መሳሪያ ያላስመዘገቡ ባለጦር መሳሪያ ግለሰቦች በሁለት ቀናት ውስጥ እንዲያስመዘግቡ ተጠየቀ። እነዚህንና ሌሎችን በርካታ ዘገባዎችን አጠናክረናል። አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። ወደ ዝርዝር ዜናዎቻችን እናልፋለን። ወራሪውና ዘራፊው የትግራይ ኃይል ያለምንም ተኩስ ባቲ ከተማን መቆጣጠሩ ተገለጸ። አሸባሪውና ጨፍጫፊው የትግራይ ኃይል ደሴና ኮምቦልቻን ከተቆጣጠረ በኋላ ከትናንት ምሽት ጀምሮ ባቲ ከተማን ያለምንም ተኩስ መቆጣጠሩ ተረጋግጧል። ከተማውን እንደተቆጣጠረም ከሁለት ዓመት በፊት ከህወሓት ጋር በመተባበር የሽብር ጥቃት ለመፈጸም በእንቅስቃሴ ላይ ያለ በሃይቅ ከተማ ውስጥ በቁጥጥር ስር የዋለውና በብሔራዊ ቴሌቪዥን ዘጋቢ ፊልም የተሰራበት እንድሪስ ያሱ የተባለ ግለሰብ በዋስ ከተፈታ በኋላ ዳግም ከአሸባሪ ህወሓት ጋር በመቀላቀል የሽብር ቡድኑን እየመራ ባቲ ከተማ እንደደረሰ ከትናንትናው ዕለት ጀምሮ የባቲ ከተማ አስተዳዳሪ ሆኖ መሾሙ ተገልጿል። በአሁኑ ሰዓትም ከባቲ ከተማ በ15 ኪሎ ሜትር ርቀት ላይ በመትገኘው ያፋርና ያማራ የጋራ ግዛት በሆነችው ቡርቃ በተባለች ስፍራ ከፍተኛ ውጊያ እየተካሄደ መሆኑን ከአካባቢው የሚወጡ መረጃዎች ያሳያሉ። በኮምቦልቻና በደሴ ከተሞች በሁለት ቀናት ውስጥ ከ360 በላይ ወጣቶች በአደባባይ መረሸናቸው ተገለጸ። ጨፍጫፊውና ወራሪው የትግራይ ኃይል አስቀድሞ አስርጎ ባስገባቸውና ለበርካታ አመታት ከህዝቡ ጋር ሲኖሩ በነበሩ የትግራይ ተወላጆች ትብብር የወገን ኃይልን ከኋላ በማስወጋት ደሴና ኮምቦልቻን ከተቆጣጠረ በኋላ በደሴ ከተማ ብቻ ቤት ለቤት በመዞር ከ160 በላይ ወጣቶችን በአደባባይ የረሸኑ ሲሆን ከማቾቹም ውስጥ 60 የሚሆኑት ኤርትራውያን መሆናቸው ተነግሯል። በተመሳሳይ ዜና በኮምቦልቻ ከተማ ውስጥ የሚገኙ ከ200 በላይ ወጣቶች በአሸባሪው ታጣቂዎች በአደባባይ የተረሸኑ ሲሆን በርካታ ሴቶችም በአስነዋሪ ሁኔታ በሽብር ቡድኑ ታጣቂዎች እየተደፈሩ መሆናቸውን ከአካባቢው የሚወጡ መረጃዎች ያመለክታሉ። ከዚህም ባሻገር በኮምቦልቻ ከተማ ውስጥ የሚገኙትን ኮምቦልቻ ጨርቃ ጨርቅ ፋብሪካ፣ ቢጂአይ ኢትዮጵያ ጉምሩክ ጣቢያ፣ የደረቅ ወደቡ ከባድ ማሽነሪዎችና ሌሎችም የግልና የመንግስት ተቋማትን የሽብር ቡድኑ ወደ ትግራይ እየጫነና ያልቻለውን ደግሞ እያወደመ መሆኑንም ምንጮቻችን አድርሰውናል። በሌላ ዜና አሸባሪውና ወራሪው የትግራይ ታጣቂ ሐይቅ ከተማ የሚኖሩ ከ500 በላይ ንጹሃን ወጣቶችን መረሸኑንና ሁለት መስጊዶችን በከባድ መሳሪያ ማውደሙን የአካባቢው ነዋሪዎች ገልጸዋል። ታዋቂው ባለሀብት አቶ ወርቋይተ ነው ለአማራ ህዝብ ጥሪ ያቀረቡ። የክተት ዘመቻው እውን እንዲሆን ጠላቶቻችንም ባጭር ጊዜ እንዲጠፉ ለማድረግ የጦር መሳሪያ ያለውና ለግዳጅ ብቁ ለሆነ ሁሉ እስከ ጥቅምት 23 ቀን በየወረዳው ማዕከሉ እንዲከት ጥሪ ቀርቧል። ይህንን በማስመልከት ክተቱ ባለስልጣናቱና ባለሀብቱንም ይመለከታል ያሉት አቶ ወርቋይተ ነው መዝመት እየቻለ ያልዘመተ ሀገር ወገን እንዳለው ባለመቁጠሩ ቅስቀሳው ላይ ልትበረቱ ይገባል ብለዋል። ሴራና ሻጥር አለ በሚል ጉንጭ አልፋ ክርክርና ንትርክ ከመግጠም የራሳችንን አቅም ብቻ በመጠቀም ህዝባችንን ከውርደት ለመታደግ አሁኑኑ እንፍጠን። በሸዋ በኩል ያለ ታጣቂ በሙሉ ጁንታው ጦር ከፈታው ወሬ የፈታው በሚል ህዝባችንን በወሬ እየፈታው መሆኑን በማመን በስነ ልቦናና ብቸኛ የሆነው መተማመኛ ክንድህን ለመደቆስ ዛሬ ነገሳትል በወረዳ ከነትጥቅ ክተት አዋጁን ተቀብለህ ዘመቻውን ልትቀላቀል ይገባል። በጎጃም በኩል ያለው ማንኛውም ታጣቂና እድሜው ለውጊያ የደረሰ በሙሉ በየወረዳው በተጠቀሰው ጊዜ በመገኘት በአንድነት ትሰለፍ ዘንድ መልእክቱን ላልሰማ አሰምተህ ህዝብህን ከውርደት እንድትታደግ
የመጀመሪያና የመጨረሻውን ፍልሚያ እንድትቀላቀል ጥሪ ቀርቦልሃል። ጁንታው የጥፋት አላማውን ለማሳካት ባፋርና ጎንደር የኮሪደር ማስከፈት ስራ ቢሞክርም እንደማይችል ስላመነ መሃሉን ቆርጦ ያገኘውን ዘርፎ ለመመለስ ያደረገ ያለውን ጥረት ባለበት መቅጨት የሚቻለው ባንድነት ውጊያ ግንባር ስንገባ ብቻ ነው ብለዋል። በወሬ የሚረበሽ እተወልዶ ያደገበትን ቀዬ ለዘራፊ አስረክቦ የሚወጣ ከኛ ወገን አይደለምና ነጻነትን ከፈለክ ማዕበል ሆኖ ለመጣው ወራሪና ዘራፊ ኃይል ማዕበል ሆኖ መመከት ብቻ ነው። ጁንታው የገሰገሰ ባለባቸው አካባቢዎች ለመዝመት መላው ያማራ ህዝብና ኢትዮጵያውያን በሙሉ ተጋድሎን በተጠናከረ መልኩ መዝመት በማገዝ ብሎም የጠላትን ፕሮፖጋንዳ በማክሸፍ እንድትተባበሩ ስል በትህትና ጠይቃለሁ ሲሉ አቶ ወርቁ አይተነው በማህበራዊ ትስስር ገጻቸው ገልጸዋል። እንደ ሀገር የመጣብንን አደጋ አንድ ሆነን እንመከተዋለን ሲል የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ገለጸ። የጠላት ባፋርና ባማራ ክልሎች ላይ ወረራ ይፈጽም እንጂ በከፍተኛ የበቀልና የጥላቻ ስሜት የመጣ የመላው ኢትዮጵያውያን ጠላት ነው ብሏል ጽህፈት ቤቱ። ይህንን ጥላቻውን ለሶስት አስርተ አመታት በስልጣን በነበረበት ጊዜ ሁሉንም ጠላት አድርጎ ሲያስር፣ ሲገድል፣ ሲያሰቃይ፣ ሲዘርፍና ሲያዋርድ የኖረ ኦሮሞውን በሙሉ ኦነግ ያለ ሲጨፈጭፍ፣ ከሀገር ሲያባረር፣ እስር ቤቱን በኦሮሞኛ ተናጋሪ አጭቆ የእስር ቤት ቋንቋ ሲያደርግ፣ መሬቱን ሲቀማና ሀብቱን ሲዘርፍ የኖረ ነው ሲል ገልጿል። እንዲሁም አማራውን ጠላት ብሎ ፈርጆ ሁለንተናዊ ጥቃት ሲያደርስ፣ በሀገሩ መኖር እስከሚያቅተው ከፍተኛ በደል ሲያደርስ የኖረ ሶማሌውን፣ አፋሩን፣ ጋምቤላውን፣ ቤንሻንጉሉንና ሀረሪውን በሀገሩ ጉዳይ እንዳይወስን ሁለተኛ ደረጃ ዜግነት እየሰጠ ከራሱ ጥቅም ውጪ ለማንም ወገን ርህራሄ የሌለው ጨካኝና ረመኔ ቡድን ነው ብሏል። ስለሆነም ይህንን ኃይል በብቃት ልንመክትና ሀገራችንን ልንከላከል የምንችለው እንደ ህዝብ ያለ ልዩነት መላው ኢትዮጵያውያን ተደራጅተን በአንድነት ስንቆም ብቻ ነው ብሏል የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት። መሳሪያ ያላስመዘገቡ ባለጦር መሳሪያ ግለሰቦች በሁለት ቀናት ውስጥ እንዲያስመዘግቡ ተጠየቀ። መሳሪያ ያላስመዘገቡ የአዲስ አበባ ባለጦር መሳሪያ ግለሰቦች በሁለት ቀናት ውስጥ መሳሪያ እንዲያስመዘግቡ የከተማ አስተዳደሩ የሰላምና ደህንነት አስተዳደር ቢሮ ኃላፊ ዶክተር ቀናይ አደታ አሳሰቡ። የቢሮ ኃላፊው ዶክተር ቀናይ አደታ ወቅታዊ ጸጥታን በተመለከተ መግለጫ ሰጥተዋል። የአዲስ አበባ ከተማ ኗሪዎች በመንደር እርስ በርስ ተደራጅተው አካባቢያቸውን እንዲጠብቁ፣ አደረጃጀቱም ከጸጥታ ተቋማት ጋር እየተናበበ አካባቢውን መቆጣጠር እንዳለበት ነው ያነሱት። የአዲስ አበባ ከተማ ጸጥታ ሰላም ቢሆንም ውዥንብር የሚፈጥሩ አካላት በቁጥጥር ስር እየዋሉ ነውም ብለዋል። የፖሊስና የመከላከያ ጸጥታ አካላት ከኦሮሚያ ፊንፊኔ ዙሪያ ልዩ ዞን ሰላምና ደህንነት ጋር በጋራ እየሰሩ መሆኑንም ጠቁመዋል። የጦር መሳሪያን በተመለከተ ህጋዊም ሆነ ያላስመዘገቡ አካላት በሁለት ቀናት ማስመዝገብ አለባቸው ሲሉ ነው የተናገሩት። የጦር መሳሪያውን በመንግስት ከወቅታዊና ህጋዊ ከሆነ በራሱ አካባቢውን ጸጥታ እንዲያስጠብቅበት ይደረጋልም ብለዋል። መሳሪያ ያላቸው አካላት አካባቢያቸውን መጠበቅ የማይችሉ ከሆነ ለቅርብ ሰው ወይም ለመንግስት ባደራ እንዲሰጡ ይደረጋል ማለታቸውንም የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። የአዲስ አበባን ሰላም ለማስከበር የፍተሻ ስራዎች በተለያዩ ቤቶችና ንግድ ቦታዎች ፍተሻ እንደሚደረግባቸው ጠቁመው ለዚህም ህብረተሰቡ እንዲተባበር ጥሪ አቅርበዋል። የአዲስ አበባ ከተማ ሰላምና ደህንነትን ማስጠበቅ አስመልክቶ ከደህንነትና ጸጥታ የጋራ ግብረ ኃይል በወቅታዊ ጉዳይ ላይ መግለጫ ተሰጥቷል። የአዲስ አበባን ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነትና የጸጥታ ግብረ ኃይል በሽብርተኛው ህወሓት ደጋፊዎችና ናፋቂዎች ላይ እየተወሰደ ያለውን ህጋዊ እርምጃ አጠናክሮ መቀጠሉን አስታውቋል። የህዝብ ድጋፍ ተጠናክሮ ሊቀጥል ይገባልም ብሏል። የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይም የማያዳግም ህጋዊ እርምጃ መወሰድ መጀመሩን የደህንነትና የጸጥታ የጋራ ግብረ ኃይሉ አስታውቋል። ግብረ ኃይሉ በጥምረት በመስራቱ የአዲስ አበባ ከተማን ሰላምና ደህንነት ማስጠበቅም ችሏል። ይህ የተቋቋመው ግብረ ኃይል የአሸባሪው ህወሓት ቡድን ሀገሪቱን ወደ ግጭትና ትርምስ በመክተት ኢትዮጵያን ለማፍረስ የጎነጎነውን ሴራ ለማክሸፍ ልዩ ትኩረት ተሰጥቶ እየተሰራ ይገኛል። የኢትዮጵያ ቀንደኛና አደገኛ የሰላም ስጋት የሆነው ይህ አሸባሪ ቡድን ህዝቡን ለማሸበርና ለማደናገር አሁንም የተዛቡና ሀሰተኛ መረጃዎችን እያሰራጨ ይገኛል።
የሽብር ቡድኑ ጥቅምት 24 ቀን 2013 ዓመተ ምህረት በሰሜን እዝ ላይ ከከፈተው ጥቃት ባለፈ ሀገር የማፍረስ አላማውን አጠናክሮ በመቀጠል ሀገሪቷን የልቂታው ድማ ለማድረግ መረቡን ዘርግቶ ቢንቀሳቀስም በህዝብና በጸጥታ አካላት ትብብር አላማው እየከሸፈ ይገኛል። ቡድኑ ለ27 ዓመታት ሲያደርገው እንደነበረ ዛሬም በህዝቦች መካከል የተለያዩ የጥላቻና የልዩነት ወሬዎችን በማናፈስ ህዝብ በህዝብ ላይ እንዲነሳ ልዩ ልዩ ሴራዎችን ሸርቦ እየተንቀሳቀሰ መሆኑን ለሁሉም ግልጽ ነው። የጥፋት ኃይሉ በተደጋጋሚ ባስተላለፈውና ደጋፊዎች ባናፈሱት የተዛባ መረጃ በአማራና በአፋር ክልል በርካቶች ከቀያቸው አፈናቅሏል። በደረሰበት ቦታ ሁሉ ንጹሃንን ገሏል። ሽብርተኛ ቡድኑን ሙሉ በሙሉ ለመደምሰስ መንግስት እየወሰደ ያለው ህጋዊ እርምጃ ውጤታማ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ስለሆነ መኖሪያ ቤት ተከራይተው በጋራ የሚንቀሳቀሱ ሰዋራ ስፍራ በመምረጥ ግንኙነት የሚያደርጉ የሽብር ቡድኑ ደጋፊዎችና ናፋቂዎቻቸው መኖራቸውን ህብረተሰቡ ተገንዝቦ መኖሪያ ቤት፣ ንግድ ቤት፣ መጋዘንና ተሽከርካሪዎቻችሁን ያከራያችሁ ግለሰቦችና ድርጅቶች የተከራዮችን ማንነት በጥንቃቄ በማጣራት መረጃውን በአስቸኳይ ለፖሊስ እንድታሳውቁ ግብረ ኃይሉ ያሳስባል። ከዚህ በተጨማሪም ግብረ ኃይሉ ሽብርተኛ ቡድንና ደጋፊዎቹ ህብረተሰቡን ለማደናገርና የጥፋት ተልኳቸውን እውን ለማድረግ ይረዳቸው ዘንድ የተለያዩ የጸጥታ አካላትን የደንብ ልብስ በመልበስ ለመንቀሳቀስ እቅድ እንዳላቸው የደረሰበት መሆኑን እየገለጸ ይህንን መሰል አጠራጣሪ ሁኔታዎች ሲያጋጥሙት በአካባቢው ላለ የጸጥታና የደህንነት ተቋም በአስቸኳይ እንዲያሳውቅ ጠይቋል። የአዲስ አበባን ሰላምና ደህንነት ለማስጠበቅ በሽብርተኛው የህወሓት ደጋፊዎችና ናፋቂዎች ላይ የሚወሰደውን ህጋዊ እርምጃ አጠናክሮ እንደሚቀጥል የጋራ ግብረ ኃይሉ እያስታወቀ ሐሰተኛ መረጃዎችን የሚያስተላልፉና የሚያስተጋቡ አካላት ላይ ከህገወጥ ድርጊታቸው እንዲቆጠቡ ጥብቅ መልእክቱን ያስተላልፋል። ለከተማችን ሰላምና ደህንነት እየተጋ የሚገኘው የጸጥታ አካላችን በሽብርተኛ ህወሓት ደጋፊዎችና ናፋቂዎች ላይ ህጋዊ እርምጃ እየወሰደ መሆኑን ህዝቡ ተገንዝቦ በአካባቢው በመደራጀት እና በመቀናጀት ለጸጥታ አካሉ እየሰጠ ያለውን ድጋፍ አጠናክሮ እንዲቀጥል የጋራ ግብረ ኃይሉ ጥሪውን አስተላልፏል። ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። እንደተለመደው ሁሉ ህብር ሚዲያን ላይክ፣ ሼር፣ ሰብስክራይብ እንዲሁም የደወል ምልክቷን በመጫን አጋርነቱን ያጠናክሩ። ከዜናዎቹ ጋር ትግስት ሱባለው ነበርኩኝ። ቸር ጊዜ ተመኘው። Subscribe.